ዛሬም በድጋሚ 9 USDT ከዌብሳይት ላይ ማውጣት ችያለሁኝ። እንዴት እንደሰራሁት ስቴፕ ባይ ስቴፕ ማሳያችሁ ይሆናል። ለቻናል አዲስ ከሆናችሁ ሰብስክራይብ ማድረግ ቤተሰሙን ትችላላችሁ። ወደ ቪዲዮ የዌብሳይት ሊንኩ ከታች ዲስክሪፕሽን ቦክስ ላይ አለ። በቀላሉ ሪጅስተር ማድረግ ትችላላችሁ። የምታረጉትም ኢሜላችሁን ፓስወርዳችሁን በማስገባት በቀላሉ ወደ ዌብሳይት ላይ ሪጅስተር ማድረግ ይቻላል። ሪጅስተር አድርጋችሁ ከገባችሁ በኋላ የሚከፈትላችሁ እንደዚህ ነው። ምንም ዩኤስዲ ወይንም አሴት አይኖራችሁም። ወደዚህ ላይ ስራ ከመጀመራችሁ በፊት ዲፖዚት ማድረግ አለባችሁ። ይህንን እንግዲህ ጌሙን ስንጫወት ወይንም እዚህ ላይ ስንጫወት ኢቨን ወይንም ኦድ እያደረግን ነው የምንጫወተው። ከዚህ በፊት በተደጋጋሚ ቪዲዮ ሰርቼላችኋለሁኝ። ስለዚህ እንዴት ነው ዲፖዚት የምናደርገው? ዲፖዚት ለማድረግ በቅድሚያ ዋሌት የሚለው ውስጥ ትገባላችሁ። ከዚያ በኋላ ዲፖዚት ይላችኋል። ከዚያ አማውንት ታስገባላችሁ። እዚጋ ማስገባት የምትፈልጉትን ከሚኒመም 5 ዩኤስዲ ጀምራችሁ ማስገባት ትችላላችሁ። ከዚያ በኋላ እዚህ ጋር ፔ ነው የሚል አለ። ይህንን ትጫኑታላችሁ ማለት ነው። ከዚያ በኋላ እዚህ ጋር እንግዲህ የምትከፍሉትን አማውንት ያሳያችኋል። ከዚያ በኋላ ፔመንት ሜተዱ ቲአርሲ ቲዮኒና ቢፕ ቲዮኒ ያለ ወደ ቢፕ ቲዮኒ ያድርጉት ለፊ እንዲቀንስላችሁ። ከዚያ በኋላ ፔ ነው የሚል ኦፕሽን አለ። ይህንን እዚህ ጋር ትነኩታላችሁ ማለት ነው። ከዚያ በኋላ ለአንድ ሰዓት የሚቆይ አድረስ ይሰጣችኋል። ይህን አድረሱን ወደታች ወርዳችሁ ኮፒ ታደርጉታላችሁ ማለት ነው። ኮፒ ካደረጋችሁ በኋላ ወደዚህ ዌብሳይት ላይ 10 ዩኤስዲቲ ዲፖዚት ታደርጋላችሁ ማለት ነው። ወይም አምስትም ከሆነ 5 ዩኤስዲቲ ዲፖዚት ታደርጋላችሁ ማለት ነው። ይህም የምታደርጉት ዩኤስዲቲ ዲፖዚት የምታደርጉት እዚህ ላይ ኢቨን ኦድ ብለን ለምንጫወተው ኢንቨስት ለምናደርገው ይሆናል ማለት ነው። ስለዚህ እዚህ ጋር ከገባን በኋላ እንግዲህ ኢንቨስት ካደረጋችሁ በኋላ ወይም ዲፖዚት ካደረጋችሁ በኋላ አማውንቱ እዚህ ጋር ይቀመጥላችኋል። ቶታል አሴት የሚለው ቦታ ላይ ይቀመጥላችኋል ማለት ነው። ከዚያ በኋላ ምንድን ነው የምናደርገው? እንግዲህ እኛ ኢንቨስት እናደርጋለን ማለት ነው። እዚህ ጋር ኢንቨስት የምናደርግባቸው አማራጮች የተለያዩ ናቸው። መጀመሪያው የቢትኮይን ላይቭ ትሬድ ዳታ አለ። ይሄንን በመጠቀም እዚህ ጋር እንግዲህ የመጨረሻውን ቁጥር ይችን ቀያን ቁጥር ማለት ነው ኢቨን ወይንስ ኦድ ነች የሚለውን ገስ በማድረግ ይሆናል ማለት ነው። ሁለተኛው ደግሞ እዚህ ጋር ትሬንዲንግ የሚለው ኦፕሽን አለ። እዚህ ውስጥ በመግባት ቢግስ ሞን፣ ለምበር፣ ኦድ ኢቨን የሚባሉ ጌሞች አሉ። እነዚህን በቀላሉ መጫወት ትርፋማ መሆን እንችላለን ማለት ነው። ስለዚህ ያው ምንድነው የምናደርገው ይህንን ጂ የተባለውን ጌምን የምንጫወተው። ስለዚህ እዚህ ጂ የሚል ኦፕሽን ውስጥ እንገባለን። እዚህ ኢንቨስት የሚል ኦፕሽን ውስጥ ከገባችሁ በኋላ ጂ የምትል ኦፕሽን ውስጥ ከገባችሁ በኋላ ኢንቨስት ትላላችሁ ማለት ነው። ከዚያ በኋላ ኢንቨስት አሁን ለምሳሌ እኔ ስቶፕ ኢንቨስቲንግ ነው የሚለኝ። ይሄ ማለትም ከ25 ሰከንድ በታች ከሆነ ኢንቨስት ማድረግ ስለማልችል ማለት ነው። ስለዚህ በዴሞ አካውንት እንዴት በቀላሉ ኢንቨስት እንደምናደርግ አሳያችኋለሁኝ። መጀመሪያ በዴሞ አካውንት በደንብ ከተለማመዳችሁና በደንብ ትርፋማ ከሆናችሁ በኋላ በቀላሉ እዚህ ላይ መታችሁ ፕሮፊታማ መሆን ትችላላችሁ። ስለዚህ ወደ ዴሞ አካውንት እንሂድ። ስለዚህ የዴሞ አካውንቱን ሊንኩን ከታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁኝ። ተገቡና እዚህ ጋር ይህንን ክሎዝ የሚለውን ኦፕሽን ተጭነን እዚህ ጋር ኢንቨስት ማድረግ እንጀምራለን ማለት ነው። የዴሞ አካውንት የሚሰጠን 10,000 ዩኤስዲ ነው ማለት ነው። ይህም ዊዝድሮ መደረግ የማይችል አማውንት ነው። ስለዚህ ምንድነው የምናደርገው እኛ እንግዲህ እዚህ ጋር መጀመሪያ ይሄ ሰከንዱ እስከሚያልቅ እንጠብቃለን። ይሄ ሰከንዱ ሲያልቅ ነው ማለት ነው ትሬድ ማድረግ የምንችለው። ስለዚህ ሰከንዱ እንደምትመለከቱ አልቆልን ማለት ነው። አካውንታችሁን ሪፍሬሽ ማድረግ ትችላላችሁ። 59 ሰከንድ ሲል ኢንቨስት የሚለውን እንጫናለን። ይህንን ከተጫናችሁ በኋላ እንግዲህ የምትፈልጉትን አማውንት እዚህ ጋር ታስገባላችሁ ማለት ነው። ወይንም ደግሞ ከዚህ በፊት የነበሩትንም ሪካርዶች መመልከት ትችላላችሁ ማለት ነው። በተከታታይ ኢቨን እና በተከታታይ ኦድ የሚሆንባቸው ጊዜዎች ስላሉ ማለት ነው። ለምሳሌ ኢቨን ኢቨን የሆነው ስለዚህ አሁን ቀጣይ ኦድ ሊሆን ይችላል ብዬ ካሰብኩኝ በ2000 ላሳያችሁ። ከዚያ ኦድ የሚለውን እጫናለሁኝ። ከዚያ ኢንቨስት አደርጋለሁኝ። ከዚያ በኋላ የሰከንዱ እስከሚያልቅ ድረስ ከዚያ በኋላ እንደዚህ ትርፋማ ከሆናችሁ አማውንታችሁ ላይ ተጨምሮ ታገኙታላችሁ ማለት ነው። ለምሳሌ በአንድ ዩኤስዲቲ ከሄዳችሁ የምታገኙት 76 አካባቢ ዩኤስዲቲ ከ70 ሳንቲም በላይ ነው የሚሆነው። በሁለት ዩኤስዲቲ ከሆነ እንደዚህ 1.1 የሆነ አማውንት ታገኛላችሁ። በ10 ዩኤስዲቲ ከሆነ 9.76 አካባቢ ታገኛላችሁ። አማውንቱ የምታገኙበት እንደዚህ ነው ማለት ነው። ከዚ በኋላ ኦርደር ያደረጋችሁትና ያገኛችሁትን እዚህ ጋር ፕሮፊታችሁን ትመለከታላችሁ ማለት ነው። 1880 ዩኤስዲን ያገኘነውን እንደዚህ አድርጋችሁ ትሬድ ማድረግ ትችላላችሁ ማለት ነው። ግን ማንኛውም ትሬድ ከማድረጋችሁ ኢንቨስት ከማድረጋችሁ በፊት በቅድሚያ የራሳችሁን ጥናትና ሪሰርች ማድረግ እንዳትረሱ ማለት ነው። ስለዚህ የቻናል ቤተሰቦች አሁን ወደ ዋናው አካውንት ተመልሻለሁኝ። እንደምትመለከቱ እንግዲህ ኢንቨስት ያደረግነው ይሄ ከዚህ በፊት የሰሯቸው አማውንቶች ናቸው። ከዚያ በኋላ ትሬድ አድርገን እንደዚህ እያባዛን የመጨመር እንችላለን ማለት ነው። ስለዚህ ቻናል ቤተሰቦች አካውንታችን ላይ 10.65 ዩኤስዲ አለ። ተጨማሪ የምታገኙበት አማውንት ደግሞ ማለትም ተጨማሪ ማግኘት የምትችሉት በሪፈራል ሪዋርድ ነው። ጓደኞቻችሁን ኢንቫይት ስታደርጉ፣ ይህ ሊንክ ተጠቅማችሁ ኢንቫይት ስታደርጉ ለእናንተ ኮሚሽን ይታሰብላችኋል ማለት ነው። ስለዚህ ከዚህ ዌብሳይት ላይ እንዴት ነው የምናወጣው ላሳያችሁ። የምናወጣበት ሜተድ እዚህ ዋሌት የሚል ውስጥ ኦፕሽን ውስጥ ትገባላችሁ። በቅድሚያ ግን ከጉግል አውተንቲኬተር ጋር ሊንክ ማድረግ አለባችሁ ማለት ነው። ከጉግል አውተንቲኬተር ጋር እዚህ ጋር ማለት ነው ዋሌት አድረስ ስታስገቡ ወይም ዋሌት አድሬስ ስትቀይሩ የሚጠይቃችሁ ነው ማለት ነው። ከዛ በኋላ ከጉግል አውተንቲኬተር ጋር ሊንክ ካደረጋችሁት በኋላ ነው ማለት ነው ዊዝድራው ማድረግ የምትችሉት ማለት ነው። ሚኒመም አማውንቱ እንደምትመለከቱት 5 ዩኤስዲ ማውጣት እንችላለን። እኔ ያለኛውን ለምሳሌ 10.65 ነው። ስለዚህ 10 ዩኤስዲቲ ማውጣት ትችላለን ማለት ነው። 10 እለዋለሁኝ። ከዚያ በኋላ ዊዝድራው የሚለውን ይህንን እንጫናለን። ከዚያ በኋላ ኮንፊርም እንለዋለን ማለት ነው።
ከዛ በኋላ ዊዝድሮል አፕሊኬሽን ሳክሰስፉል ነው ይለናል። በተሳካ ሁኔታ ተልኳል ይለናል። ከዛ በኋላ እንደምትመለከቱ እንግዲህ ፔንዲንግ ላይ ይቀመጣል ማለት ነው። ይሄ ዊዝድሮ ሲደረግ ኮንፊርምድ ይልና ወደ ባይናንስ ወይንም ወደ እዚህ ጋር ያስቀመጥነው ዋሌት ላይ ይቀመጥልናል ማለት ነው። ስለዚህ አሁን ይህንን አካውንቱን ሪፍሬሽ ብናደርገው እንደምትመለከቱ ይሄ እዚህ ጋር ዜሮ ይሆናል ማለት ነው። 0.65 ሆኗል ማለት ነው። ስለዚህ አሁን ወደ ዋሌታችን እስከሚገባ እንጠብቃለን ማለት ነው። ዊዝድራው አድርጋችሁት እንደዚህ ይገባላችኋል። 10 ዩኤስዲቲ የነበረው አንድ ፊ ተቆርጦ 9 ዩኤስዲቲ ወደ ዌብሳይቱ ወደ ዋሌታችሁ እንደዚህ ይገባላችኋል ማለት ነው። የቻናል ቤተሰቦች